እሺ አባባ መጸዳጃ ቤት መሄድ ይችላል? የውድ ቁርጥ ስሜት እየተሰማኝ ነው። የውራባይ መጥቶ ሊሆን ይችላል። መምርት ገነት እባክሽና አባባ ለትረጃ ትቻለሽ? አባባ ችግር አለ እንዴ? በርግጥ ችግር እንኳን አይደለም። እንደምገምተው የውራባይ መጣል ትንሽ ጓጉቻለሁ እንዲሁም ፈርቻለሁ። የመጀመሪያ ጊዜ ነው። የመጀመሪያ የውራባይን ያየሁበትን ጊዜ አስታውሽ። መምህር ወደ መጸዳጃ ቤት መሄድ ይችላል? ኡፍ እናንተ ልጆች ሁሉ ጊዜ ከክፍል ለመውጣት ሰው ትፈልጋላችሁ። ለማንኛውም እጂ የመማር ፍላጎት ያለሽ መስዬ። ያ ምንድነው? ልብሷ ላይ ሸንታ ነው? ሶር ክራሲን ጉድቺ ተመለምት እግዚአብሔር ስለሆነ ነገር ቀጥቶ ቲቸር ስለይ መጀመሪያ ወራ አባባሽ የተረጋጋሽና በራስሽ የተማመንሽ ትመስያለሽ። እንዴት እንደዛ ሆነ? በርግጥ ስለወራ አባባ ቀድሚ ማውቀ ይረድቶኛል። እንዲሁም በአካባቢ ያሉ ሰዎች ሁሉ በጣም ይደግፉኛል። ወላጆቼ ስለአፍላነትና ስለወራ አባባ እንዳውቀ አድርገውኛል። የወራ አባባ ሁሌም ሴቶች ላይ የሚከሰት የተፈጠረ ጸጋና የተለመደ መሆኑን አስተምሬያታለሁ። የወራ አባባ ንጽህና መጠበቂያ ፓድ አጠቃቀምን አሳይቻታለሁ። እንዲሁም የወራ አበባ ንጽህናዋን እንዴት መጠበቅ እንዳለባት ነግሬያታለሁ። በቤተሰባችን ውስጥ ምቾትና ነጻነት እንዲሰማት ስለ የወራ አበባ ማንኛውንም ነገር በግልጽ እንወያያለን። እንዲሁም በሚያስፈልጋት ነገር ሁሉ እንደግፋታለን። መምህራኖች እንዲሁም የትምህርት ቤቱ አስተዳደር ለሴቶች ምቹና ደህንነቱ የተጠበቀ የትምህርት ቤት ከባቢ ፈጥረውልናል። ስለ የወራ አበባ ንጽህና አጠባበቅና በወራ አበባ ዙሪያ ያሉ የተሳሳቱ አመለካከቶችን በማስተማር ተማሪዎችን ትክክለኛ ግንዛቤ እንዲኖራቸው አድርገናል። የአቻ ለአቻ ውይይት በማካሄድ በእድሜ አነስ ያሉ ሴት ተማሪዎች ስለ አፍላነትና ስለ የወራ አበባ ንጽህና አጠባበቅ በስርዓተ ጾታ ክበብ አባላት በሆኑ ሴት ተማሪዎች እንዲማሩ በማድረግ ተማሪዎች እርስ በርስ እንዲደጋገፉ አድርገናል። መጸዳጃ ቤቶች ለሴቶች ምቹ እንዲሆኑ ሁሌም ንጽህናቸውን እንጠብቃለን። እንዳስተዳደር በትምህርት ቤታችን የወራ አበባ ንጽህና መጠበቂያ ቁስ አቅርቦት እንዲኖርና ለተማሪዎች ተደራሽ እንዲሆን ተክተን እንሰራለን። መምህራን ተማሪዎችን ስለ ወራ አበባ እንዲያስተምሩና እንዲያግዙ እንዲሁም በትምህርት ቤት ውስጥ የግንዛቤ ማስጨበጫ ስራ እንዲሰሩ ጊዜ እንመድባለን። በተጨማሪ የመጸዳጃ ቤቶች ለሴት ተማሪዎች ምቹ እንዲሆኑ አስፈላጊ እንደገዛም ይደረጋል። የወራ አበባ ጤናንና ንጽህናን እንዲሁም ተዛማጅ የንጽህና ፕሮግራሞች ቅድሚያ የሚሰጣቸው ጉዳዮች እንዲሆኑና አስፈላጊውን የገንዘብ ድጋፍ እንዲያገኙ እናደርጋለን። በትምህርት ቤት ውስጥ ያሉ ተማሪዎችም ደጋፊ በመሆን በነጻነት ትምህርትን የሚከታተሉበት ምቹ የሆነ የትምህርት ቤት ከባቢ ፈጥረዋል። ሴት ተማሪዎች ሐሳባቸውን፣ ስሜታቸውን እንዲሁም የሚያጋጥማቸውን ችግር በግልጽ የሚያካፍሉበት ምቹ የሆነ ትምህርት ቤት ከባቢ ለመፍጠር ተማሪዎችን በማስተማር እንዲሁም የስርዓተ ጾታ ክበቡን በመደገፍ ጀግንነታችንን አሳይተናል። የወራ አበባ ንጽህና በክብር ማስተናገድ ሰብአዊ መብት ነው።